ሰላም ጤና ይስጥልን እንዴት ናችሁ የአሬክስ መስፍን ቤተሰቦች እንግዲህ ዛሬ በፓርት 2 መጥቻለሁ ማለት ነው እሱን ከማለቴ በፊት ግን እዚህ በዩቲዩብ ላይ አሬክስ መስፍን ተብሎ በቴሌግራም ቻናላችን ላይ አሬክስ መስፍን የሚል አለ እዛ ላይ የሆነ ሰጀሽን አስቀምጬላችኋለሁ እንግዲህ ይሄ ኦልሞስት እንግዲህ የአሬክስ መስፍን አባል እንደመሆናችሁ መጠን ተከታታይ እንደመሆናችሁ መጠን ካሁን በኋላ ተከታታይ ኮርሶችን ወይም ደግሞ ተከታታይ እንትኖችን ቲዩቶሪያሎችን ለመስጠት ቅዳለንና ስለዚህ እርሶም ደግሞ በዛ በግሩፕ ውስጥ ይገቡና የትኛውን ፌቨር እንደምታረጉ እዛ ላይ መምረጥ ትችላላችሁ ስለዚህ እዛ አብዛኛውን ብልጫ ድምጽ ባገኘው እዛ ላይ ዲፔንድ እንሆንና በዛ በቮት በተደረገው መሰረት ምን እናረጋለን ማለት ነው እንሰራለን ማለት ነው ለምሳሌ በአንደኛ ደረጃ ላይ የተቀመጠው ኦልሞስት እንግዲህ አዲስ አበባና ለአዳማ ቅርብ ላሉ ልጆች ብቻ ነው በየ15 ቀኑ አንዲ የተገናኘን ፌስ ቱ ፌስ ዲስከሽን ማድረግ የሚል ነው በሁለተኛ ደረጃ ላይ ደግሞ የተቀመጠው ኦልሞስት ለምሳሌ ይሄ ሁሉንም ነው የሚያካትተው እዚህም ያሉ ሩቅም ያሉ ለምሳሌ መቀሌ የሚሆን ሐዋሳም ኤኒዌይ ጎንደር የሚሆን እዛ ስቴጅ ላይ ያሉ ሰዎች በቀላሉ አድሬስ ማድረግ የሚችል ነው ይሄኛው ግን ትንሽ ከበድ ስለሚል ምክንያቱም ቢያንስ በሳምንት ውስጥ 3 ቀን ወይ 4 ቀን እንዳስፈላጊነቱም ከዛም በላይ ሊሆን ይችላል እዛ ላይ ዲፔንድ ሆነን እንትን መናረጋቸው ነው ቪዥን ለዚህ እንግዲህ ጀስት እንትን ቨርቹዋል ሚቲንግ እንደምንለው በዛ መንገድ ዲስከስ የምናረግበት ነው ሁሉ ኢንቫይት ተደርገው ማለት ነው ግን ይሄ ትንሽ ቻሌንጅ ስለሚኖረው ቻርጅ ይኖራል ወይ ደግሞ ክፍያ ይኖራል ትንሽም ልትሆን ስለምችል ያኛው ቢያንስ በዛኛውና ካክሳለን የሚል አለ እሱን የራሱን የቻለ ቴክኒክ እንዘረጋለን በሶስተኛ ደረጃ ደግሞ የተቀመጠው የዩቲዩብ ቪዲዮ ቲዩቶሪያሎችን ሁሌ መልቀቅ የሚለው እንግዲህ በሳምንት አንድ ቀን መልቀቅ የሚለው ነው በአራተኛ ደረጃ የራሳችሁን ሐሳብ የራሳችሁን ኮሜንት ማስቀመጥ እንድትችሉ ነው ስለዚህ ገብታችሁ እዛ ላይ ቮትስ ማድረግ ትችላላችሁ ማለት ነው ስለዚህ እዛ ላይ ቮት በተደረገው መሰረት ሞር አብላጫውን ድምጽ ያገኘው ከፍ ያለ ፐርሰንት እንድንሰጠው ያረጋናል ማለት ነው ሁሉም ደግሞ አስፈላጊ ሆኖ ከተገኘ ሁሉንም መንገድ ምንከተልበት ነው ስለዚህ እንግዲህ ወደ ጥያቄያችን ስንመጣ እንግዲህ በዛሬ ጥያቄ በባለፈው በፓርት 1 ላይ ከ1 እስከ 10 ያሉትን ለመዳሰስ ሞክረናል ዛሬ ደግሞ ከ11 እስከ 20 ያሉትን ባለችን ጊዜ ለመጠቀም እንሞክራለን ማለት ነው እንግዲህ እስከ መጨረሻው ድረስ አብራችሁኝ እንድትሆኑ ከወዲሁ ኢንቫይት አረጋችኋለሁ ስለዚህ እንግዲህ ምን ነው a patient has received excessive dose of nitroprusside ይላል excessive dose of nitroprusside and the toxic manifestation are developing which of the following drugs should be administered to help nitroprusside metabolism proceed to the formation of lake toxic metabolism እንዲሆን ሊያደርግ የሚችለው የትኛው ነው እንግዲህ ናይትሮፕሩሳይድ ብለን የምንጠራቸው እንግዲህ እነዚህ ስፔሻሊ እነዚህ ኦልድ አንቲ ሃይፐርቴንሲቭ ድረግ ብለን ከምንጠራቸው መካከል ውስጥ ነው ስለዚህ እነዚህ እንግዲህ ኤክሰሲቭ የሆነ ዶዝ አንድ ሰው ወሰደ ነው የሚለን ከወሰደ በኋላ እንግዲህ ራሱን የቻለ መድኃኒት ነውና ቶክሲፋይ ያረጋል ስለዚህ ቶክሲሲቲ ይኖረዋል ስለዚህ ይሄንኛውን የመድኃኒቱን ኢፌክት ሊቀንስልን የሚችለው የትኛውን እንስጥ ነው ኤ ምን ይላል እንግዲህ እዚህ ላይ እንደምታዩት ኤፕነፍሪን ይላል እሺ ከዛ ቀጥሎ ደግሞ ቢ ላይ ደግሞ ሶዲየም ቲዮሳልፌት ይላል ሲ ላይ ደግሞ ትሮምፒን ይላል ዲ ላይ ደግሞ ቪታሚን ሲ ይላል ኢ ላይ ደግሞ ቪታሚን ኢ ብሎ አስቀምጦልናል ማለት ነው ስለዚህ እንግዲህ ኤፕነፍሪን እንግዲህ አንዱ በተለይ እነዚህ እንግዲህ ሃይፖቴንሽን ውስጥ በሚገቡበት ሰዓት የሪከመንድ የምናረጋው ነው ከሃይፐርቴንሽን ጋር ተያያዥነት ከሚኖረው ጋራ ማለት ነው እንዲሁም ደግሞ እንግዲህ ኤፕነፍሪን ብለን ስናነሳ ብዙ ጊዜ ከአንቲ አስማቲክ ድረጎች ውስጥም ካታጎራይዝድ የሚደረግበት አለ ብሮንኮ ዳይሌሽን ኢፌክት ስላለው ማለት ነው ከዛ ቢላይ እንግዲህ ሶዲየም ቲዮሳልፌትና ስለዚህ እነዚህ እንግዲህ ብዙ ጊዜ አንዳንድ መድኃኒቶች ስፔሻሊ እነዚህ እነ ኦልድ አንቲ ሃይፐርቴንሲቭ ተብሎ ከሚጠሩት መካከል ውስጥ አብዛኞቹን አንተማራ ሪቨርስ ማድረግ የሚችል ነው ማለት ነው ወይም ደግሞ የነሱን ቶክሲፋይ የሆነ እንትኖቹን በሜታቦሊዝም ሲስተማቸውን በማስተካከል
ኦልሞስት ሪቨርስ የማረቅ አቅም ይኖራቸዋል ማለት ነው። በሲ ላይ ደግሞ እንግዲህ ትሮምፒን ነው። እንግዲህ ትሮምፒን ኮአጉላንት ኤጀንት ነው። ስለዚህ እነዚህ ኮአጉሌት እንዲያረጉ ከሚያረጉ መካከል ፋክተሮች ናቸው። ቪታሚን ሲ ስንል እንግዲህ ቪታሚን ሲ ደግሞ እንግዲህ አንቲኦክሲዳንት ናት። እንግዲህ ቪታሚን ሲ አስኮርቢክ አሲድ ብለን የምንጠራው ነው። ስፔሻሊ ፌረስ ወደ ፌሪክ ኮንቨርት እንዳትሆን የምትከላከል ትልቅ ኮንትሪቢሽን የምትጫወት ናት። በተለይ ከአንቲ አኒሚያ ጋራ ትልቅ አቅም አላት ተብሎ ነው የሚታሰበው። ኢ ላይ ደግሞ ቪታሚን ኢ ነው። this is antioxidant the other name is tocopherol ብለን የምንጠራው ናቸው ማለት ነው። እንግዲህ እነዚህ እንግዲህ በነገራችን ላይ እያንዳንዱን ዲቴል ለማውራት አንችልም፣ ምክንያቱም ያለችን ሰዓት ትንሽ ስለሆነች እያንዳንዱ እንደዛ የምናደርግ ከሆነ አንዱ ጥያቄ ላይ ብቻ ልንቆይ ስለምንችል አላማው ደግሞ ጥርቃ ጥያቄውን መስራት እስከሆነ ድረስ ነው። ስለዚህ በዚህ ጥያቄ መሰረት መልሳችን ሊሆን የሚችለው የትኛው ነው ሲባል እንግዲህ ሶዲየም ቲዮሳልፌት ናት ልትሆን የምችለው ማለት ነው። ስለዚህ ይህንን በዛ ተወስዱልኛላችሁ። ቀጥሎ ደግሞ እንግዲህ 12ኛ patient which stage 2 essential hypertension is treated with usually effective dose of angiotensin converting enzyme inhibitors ይላል። after suitable period blood pressure has not lowered satisfactory ይላል። ስለዚህ እንግዲህ አንጂዮቴንሲን ኮንቨርቲንግ ኢንዛይም ኢንሂቢተርስ ብለን የምንጠራቸው እንግዲህ ስቴጅ ላይ 2 ላይም በጣም ትልቅ ኮንትሪቢዩሽን አላቸው። ስቴጃቸው እየጨመረ በመጣ ቁጥር ስፔሻሊ ፕሪ ሃይፐርቴንሲቭ ስቴጅ 1 እና ስቴጅ 2 ብለን የምንጠራቸው አሉ። እንግዲህ ይሄ ሲሪየስ የሆነ ስቴጅ ነው ማለት ነው። ስለዚህ በዚህ ላይ ደግሞ አንጂዮቴንሲን ኮንቨርቲንግ ኢንዛይም ኢንሂቢተርን ተጠቅመናል፣ ግን ምን ሊወርድ አልቻለም። the potential has been complying with drug therapy and other recommendation example ለምሳሌ weight reduction and exercise ላይ so thiazide is added to the angiotensin converting enzyme inhibitors regimen አለ። thiazide ድራጎቹ ስፔሻሊ እና ሃይድሮክሎርቲያዛይድ ክሎርቲያዛይድ ብለን የምንጠራቸው መድኃኒቶች መካከል ለምሳሌ ሃይድሮክሎርቲያዛይድ አድ አደረገ እንበል which of the following is the most likely and earliest outcome of drug add on the for your monitor closely ይላል። ስለዚህ የትኛው ነው ሊሆን የሚችለው ነው። ስለዚህ ኦልሞስት መጀመሪያ አንጂዮቴንሲን ኮንቨርቲንግ ኢንዛይም ኢንሂቢተርስ አለ። ስለዚህ እሱ መድኃኒት ምንም እንኳን ኢፌክቲቭ አይሆንም ተጨማሪ አድ ያደረግናት ሃይድሮክሎርቲያዛይድ ብለን በእናስባት። ስለዚህ እነዚህ ሁለቱ አድ ማድረጋችን ምንድነው ሊመጣ የሚችለው ነው። fall of blood pressure sufficient to cause syncope ይላል። ቢ ደግሞ ሃይፖኮሌሚያ to the synergism effect of the angiotensin converting inhibitor and thiazide on renal potassium excretion ይላል። ሲ ላይ ደግሞ onset of acute heart failure from depression of ventricular contractility ይላል። ዲ ደግሞ paradoxical hypertensive crisis ይላል። ኢ ላይ ደግሞ sudden prolongation of PR interval and increased degree of heart block ይላል። ስለዚህ ኢ አይሆንም፣ ኢፌክት የለውም። ኢ ከዚህ ጋር አይገናኝም። እንደገና ደግሞ ፓራዶክሳል ሃይፐርቴንሽን ክራይሲስም የዛንትን የላቸውም። እንደውም እነዚህ የመቀነስ አቅም ነው የሚኖረው ነው። ስለዚህ ሞኒተር ማድረግ ያለብንም። ስለዚህ ሲ ላይ ደግሞ ኦንሴት ኦፍ አኪዩት ሄርት ፌለር ፍሮም ዲፕሬሽን ኦፍ ይሄም የለውም፣ ምንም እንትን የለውም። ቢ ላይ ደግሞ ሃይፖካሌሚያ ዲዩ ቱ ሲነርጂክ ሃይፖካሌሚያ ሳይሆን እንደውም ሊኖራቸው የሚችለው ሃይፐርካሌሚያ ነው። ስለዚህ ይሄኛው የመሆን አቅሙ ዝቅተኛ ነው። ኤ ላይ ያለው fall of blood pressure sufficient to cause yes ስፔሻሊ ይሄ ኢቭን እነዚህ የሁለቱ ኮምፓይን የመሆናቸው እስከ ሃይፖቮሉሚያ ድረስ ራሱ የማድረስ አቅም ይኖራቸዋል። ስለዚህ መልሳችን የምትሆነው የትኛው ናት ማለት ነው? ኤ ላይ ያለችው ናት ማለት ነው። ለዚህ ጥያቄ መልስ ትክክለኛው መልስ ኤ ላይ ያለ ነው። 13ኛ A 52 years old woman with essential hypertensive, hypercholesterolemia and chronic stable angina developed severe constipation due to any activity. One of the medication which was the most likely causes ይላል። A captopril, B labetalol, C nitroglycerin ይላል። እንግዲህ እዚህ ላይ እንግዲህ እንደምታዩት ኦልሞስት ይሄ የሚያሳየን እንግዲህ ሶሪ እሺ ስለዚህ ካፕቶፕሪል አለ፣ ላቤቴሎል፣ ናይትሮግላይሰሪን አለ። ስለዚህ ከነዚህ ከተዘረዘ 52 years old women ነው የሚለን። ስለዚህ 52 years old women እንግዲህ ስንል እንግዲህ ሃይፐርቴንሲቭ ያለበት ስፔሻል ሃይፐርቴንሲቭ ያለበት ሰው ነው። እንደገና ደግሞ
ሃይፐርኮሌስትራሚን አለበት እንደገና ደግሞ ክሮኒክ ስቴብል አንጃይና አለበት የነዚህ አይነት ኬዝ አለበት ነው እያለን ያለ ማለት ነው ስለዚህ እንደዚህ አይነት ኬዝ ያለበት ሰው ሞር ፎከስ የምናደርገው እንግዲህ አንጃይና ዴቨሎፕ ሲቨር ኮንስትሪክሽንስ attributed one of the medication which was the most likely cause ይላል ካፕቶፕሪል አይደለም ላቤቴሉልም አይደለም ናይትሮግላይሰሪን ሳይሆን ቬራፓሚል ነው ማለት ነው ከዛ 14ኛ ጥያቄ ላይ ስንመጣ an 83 years old man has been effectively treated with hydrochlorothiazide to control his elevated blood pressure ይላል he has had a recent onset of weakness አለው blood chemistry analysis refill አለው hypokalemia another drug is added and 1 month later his serum potassium is normal which of the following drug most likely help normalize his serum potassium level ይላል almost የ83 አመት ነው ልብ በሉ እንደገና ደግሞ በሃይድሮክሎሮቲያዛይድ ነው ትሪት የተደረገው በእነዚህ መድኃኒቶች ትሪት በሚደረግበት ሰዓት ግን ብለድ ፕሬሸሩን እንግዲህ ኮንትሮል ለማድረግ ተችሏል ስለዚህ ይሁን እንጂ እነዚህና ከተወሰነ ጊዜ በኋላ እና ዊክነስ በተለይ ይሄ እንግዲህ የሃይፖካሌሚያ ኢፌክት ነው ማለት ነው እነዚህ ዊክነስ አለ ብለድ ኬሚስትሪ ቼክ ሲደረግ ሃይፖካሌሚያ ዴቨሎፕ አደረገ ይረዳል እንደገና another drug is added in the 1 month later his potassium is ወደ ኖርማል ተመለሰ which of the following drug most likely help normalize his serum potassium ሊመልስልን የሚችለው ይሄ ማለት ለምሳሌ ሃይድሮክሎሮቲያዛይዶች ምን ያረጋሉ ብላ ሃይፖካሌሚያ መጡ ስለዚህ እነዚህ ሃይፖካሌሚያ ያመጡትን በሌላ መድኃኒት አድ ስናረግ ሃይፖካሌሚያውን ወደ ሃይፐርካሌሚያ ዴቨሎፕ ማለት ወደ ኖርማል ስቴጅ ወይም ደግሞ ያስተካከለ መድኃኒት የትኛው ነው ጥያቄው አጠር ስናረጋው አሴታልዞላማይድ አለ አሚሎራይድ አለ ፉርሳማይድ አለ ሞኒቶል አለ ስለዚህ ከነዚህ መድኃኒቶች ውስጥ የትኛው ነው የዚህን አይነት ኢፌክት ሊኖረው የሚችለው ሊያስተካክልልን የሚችለው የሚለው ነው ስለዚህ እንግዲህ ይሄን በቀላሉ ሊያስተካክል የሚችለው ምንም አሴታልዞላማይድም አይደለም ፉርሳማይድም አይደለም ማኒቶልም አይደለም ስለዚህ አሚሎራይድ ነው ምክንያቱም ፖታሲየም ስፔሪንግ ዳይሬቲክስ ስለሆነች ማለት ነው ወደ 15ኛው ስንመጣ እንግዲህ 15ኛ 66 years old woman with heart failure and mild hearing loss is given a diuretic as a part of regimen that include beta blockers heart failure አለበት ስለዚህ እንዲሁም ደግሞ heart failure ብቻም ሳይሆን mild የሆነ hearing loss develop አድርጓል ነው እንግዲህ አለበት ነው in given diuretic ነው እንግዲህ ይሄ ሊሆን የቻለው ከተሰጠው ለheart failure ነው እናትየው እንግዲህ ለሄት 66 አመቷ ናት ሄልት ፌረል አለባት በተጨማሪ ደግሞ ከምትወስደው መድኃኒቶች ውስጥ ከታዘዘላት ከአንቲ ዳይሬቲክስ ድረጎች ውስጥ ወይ ዳይሬቲክስ ድረጎች ብለን ከምንጠራቸው መካከል ውስጥ እንግዲህ አንዱ መድኃኒት ሂሪንግ ሎስ የማምጣት አቅም ያለው የትኛው ነው አጠር ስናረጋው ከነዛ ውስጥ እየተሰጣ ካለ መድኃኒቶች ውስጥ ለምሳሌ ዛት ኢንክሉድስ ቤታ ብሎከሮች አሉ እንዲሁም ደግሞ አንጂዮቴንሲን ኮንቨርቲንግ ኢንዛይም ኢንሂቢተርስ አለ እነዚህ እየተሰጡ ነው ያሉት ማለት ነው in the course of treatment she developed an conduction defect and is found to be hypocalcemia and hypomagnesemia she also report ይላል እንዲሁም ደግሞ ምን ሪፖርት አደረገች ይላል what she described as some worsening of her hearing አለ ተባባሰ ነው characterized mainly by an inability to distinguish between similarly sounding words አለ audiometry confirms the hearing loss እንዳለ ኮንፊርም አደረጋለን the sign and the symptom noted here are abate when the drug is stopped አለ which of the following drugs most likely contribute to this finding ስለዚህ ይሄ እንግዲህ በዛ ማለት በዚህ ምንም እንኳን ሀተታ ቢያበዛ የሄርት ፌለር ናት ሄርት ፌለር ሆኖ ከምትወስተው ዳይሬቲክ ድረጎች መካከል ውስጥ ሂሪንግ ሎስ ማምጣት አቅም አለ ኢቭን እስከ ኦዲዮሜትሪ ቼክ ተደርጎ ኦዲዮሜትሪ ቼክ ሲደረግ ሂሪንግ ሎሱ እየቀነሰ መጣ ብሎናል ታዲያ እነዚህን ሁሉ ሊያመጣ የቻለው ዳይሬቲክ ድረግ የትኛው ነው አጠር ምጥን ባለ መንገድ ኤ ላይ አሴታልዞላማይድ አለ ትክክል ነው ይሄ አሴታልዞማይድ ዳይሬቲክስ ነው ስፔሻሊ ካርቦኒክ አንሃይድሬስ ኢንሂቢተርስ ብለን እንጠራው ቢ ላይ ደግሞ አሚሎራይድ ነው
አሚሎራይድም ፖታሲየም ስፐሪንግ ዳይሬቲክስ ብለን የምንጠራው። ሲ ላይ ደግሞ ፍሩሳማይድ ደግሞ ሉፕ ዳይሬቲክስ ወይም ደግሞ ሃይ ሲያሊንግ ኤጀንት ብለን የምንጠራው። ዲ ደግሞ ሃይድሮክሎሮቲያዛይድ ደግሞ ቲያዛይድ ዳይሬቲክስ ነው። ኢ ላይ ደግሞ ያለው ማኒቶል ኦልሞስት ማኒቶልም ኦስሞቲክ ዳይሬቲክስ ነው ማለት ነው። ስለዚህ ሁሉም የዳይሬቲክስ ድረጎች አሉ። ከነዚህ የዳይሬቲክስ ድረጎች ውስጥ ደግሞ ለሂሪንግ ሎስ ትልቅ ኮንትሪቢዩሽን የሚጫወተው በብቸኝነት ፍሩሳማይድ ነው ማለት ነው። ምክንያቱም እነዚህ ፍሩሳማይድ ብቻ እንግዲህ ከፍሩሳማይድ ጋር ሲያዝ ብዙ ነገር ይመጣል። በተለይ እንግዲህ ከሂሪንግ ስፔሻሊ እነዚህ አንቲማሌሪያ ድረጎች የዚህን አቅም የማምጣት አቅም አላቸው ተብሎ ስለሚታሰብ 64 years old woman has had several transit ischemic attack አለ። aspirin would be preferred treatment። ስለዚህ ትራንሲት ischemic attack ነው እንግዲህ። ስለዚህ ለዚህኛው ደግሞ አስፕሪን ተሰጠን but she has history of severe aspirin sensitivity ያለባት። ስለዚህ አስፕሪን sensitivity ያለበት ሰው ደግሞ አስፕሪንን አንሰጥም ነው። manifest as intense of bronchoconstriction urticaria especially which of the following would be you consider the best alternative? ስለዚህ አስፕሪን ሊተካልን የሚችለው ትራንስኬሚክ አታክ የትኛው ነው? አሴታሚኖፈን ኢፌክት የለውም፣ የትራንሲት ስኬሚክ አታክ ላይ አቅም የለውም ማለት እንችላለን። አሚኖ ካርቦሪክ አሲድ እሱ ደግሞ ኦልሞስት የእንትናዘር ነው፣ የአስፕሪን ዝርያ ነው። ብዙም ከመሄ ሪከመንድ አይደረግም ማለት ነው። ምክንያቱም ክሮስ አለርጂ ዴቨሎፕ የማድረግ አቅም ስለሚኖረው። ሲ ላይ ደግሞ ክሎፒዶግሪል አለ። ዲ ላይ ደግሞ ዳይፕሪሚዳሞል አለ። ስለዚህ ይሄንን በቀላሉ ከቨር ሊያደርግልን የሚችለው ሩቅ ሳንሄድ ይህ መድኃኒት ነው ማለት ነው። ቀጥሎ we have 28 years old female patient with stage 2 essential hypertension ላይ tachycardic and occasional palpitation especially ventricular ectopic beats ነው የሚለው። normally we might consider ይላል prescribing beta blocker to control a blood pressure and cardiac response. But our patient also has asthma. asthma አለበት። በአንድ በኩል ደግሞ ቤታ ብሎከሮች አሉ። ስለዚህ ቤታ ብሎከሮችና አስም እንግዲህ አስቡት። and she is trying to get pregnant አለ። which of the following drug would be the most alternative beta blocker in terms of likely efficacy on pressure and heart rate and in terms of relative safety? ስለዚህ ለዚህ ቤታ ብሎከርን በቀላሉ ሊተካለን የሚችለው መድኃኒት የትኛው ነው ጥያቄው። ሩቅ ሳንሄድ ኤ ዴልቲያዘም አለ፣ ቢ ናላፕሪል አለ፣ ሲ ደግሞ ፍሩሳማይድ አለ፣ ዲ ደግሞ ፕራዞሲን ብለን የምንጠራው መድኃኒት አለ ማለት ነው። ስለዚህ ይህንን መድኃኒት በቀላሉ ጥሩ ኢፌክት እንዲኖረው ወይም ደግሞ የቤታ ብሎከሮችን አክሽን በቀላሉ የመተካት አቅም ያለው የትኛው ነው? ስለዚህ ሴቨስት የሆነው የትኛው ነው? ዴልቲያዘም አለ፣ ኢናላፕሪል አለ፣ እንደገና ደግሞ ኢናላፕሪል ብለን የጠራናቸው አሉ። ዴልቲያዘም ከዛ ፍሩሳማይድ አለ፣ ፕራዞሲን አለ። ስለዚህ ለዚህ ትክክለኛ መልሳችን ሊሆን የሚችለው አንጂዮቴንሲን ኮንቨርቲንግ ኢንዛይም ኢንሂቢተሮች ናቸው። ምክንያቱም አስማ አለበት። ስለዚህ ከአስም ጋር ደግሞ በጣም ሴቨስት የሆኑ ጥሩ የቤታ ብሎከሮችን ኢፌክት ማስክ ማድረግ የሚችሉ መሸፈን የሚችሉት እነሱ ናቸው። እንቀጥል። A patient present in the emergency department with acute hypotension that require treatment. Hypovolemia is ruled out, icosos or contributors. And information gathered from the patient and family indicate the cause is an overdose of antihypertensive drug. ስለዚህ ይሄ ከአንቲሃይፐርቴንሲቭ ድረጎች ውስጥ ኦቨርዶዝ ሲሆን በቀላሉ ሃይፖቮሌሚያ ማምጣት የሚችለው መድኃኒት የትኛው ነው? One approach to treatment is to administer pharmacologic ordinary effective dose of phenylephrine and alpha-adrenergic agonist. You do just that. A blood pressure failed to rise at all, and the second dose does not work either. On which antihypertensive drug did the patient most likely overdose? ይሄ የሚያሳየው እንግዲህ ካሉት መድኃኒቶች ውስጥ ፕሪስክራይብ ከተደረጉ፣ ምክንያቱም ኢመርጀንሲ ነው፣ ኢመርጀንሲ ሰው ነው፣ የኢመርጀንሲ እንደመሆኑ ዲፓርትመንት እንደመሆኑ መጠን ስለዚህ አኪዩት ሃይፖቴንሽን ዛት ሪኳየር፣ ስለዚህ አኪዩት ሃይፖቴንሽን ዴቨሎፕ አረገ ነው
የመጣው። ስለዚህ ይሄ ማለት በሌላ አባባል ሃይፖቮሉሚያ ወይም ደግሞ የኦቨርዶዝ ኦፍ አንቲሃይፐርቴንሲቭ ድረግ ነው ይህን ሊያመጣ የቻለው ነው። ስለዚህ ኦቨርዶዝ ኦፍ አንቲሃይፐርቴንሲቭ ድረግ እንደውም ምንድነው እንግዲህ ብዙ ጊዜ ፌናይሌፍሪንን ተጠቀሙ፣ ምንም ለውጥ አላመጣም። እንዲሁም ደግሞ አልፋና አድሬናርጂክ አጎኒስቶቹንም ተጠቀሙ፣ ምንም ለውጥ ሊያመጣላቸው አልቻለም። ስለዚህ አሁንም እንግዲህ ራይዝ እንዳደረገ ነው። ሰከንድ ዶዝም ሊሰራልን አልቻለም። ስለዚህ ከይህን ሁሉ አድርገን እንግዲህ የትኛው የመድኃኒት ኢፌክት ነው እንደዚህ አይነት ነገር ያመጣል ብላችሁ የምታስቡት ነው? ካፕቶፕሪል አናዘር አንጂዮቴንሲን ኮንቨርቲንግ ኢንዛይም ኢንሂቢተርስ አለ። ቢ ላይ ደግሞ ሃይድራላዚን አለ። ሲ ላይ ደግሞ ፕራዞሲን ብለን የምንጠራው አለ። ዲ ላይ ደግሞ ቲያዛይድ ዳይሬክት ኤግዛምፕል ሃይድሮክሎር ቲያዛይድስ ብለን የምንጠራቸው ነው የሚያሳየን። ስለዚህ እንግዲህ የትኞቹ መድኃኒቶች ኦቨርዶዝ ሲሆኑ እንደሆነ ማየት እንችላለን፣ የሚታወቅ ነገር ስለሆነ ማለት ነው። ስለዚህ እንደውም እነዚህ ኢቭን እንድታዩት የፈለኩት ስፔሻል አንጂዮቴንሲን ኮንቨርቲንግ ኢንዛይም ኢንሂቢተርስ በቀላሉ ሃይፖቮሉሚያ ማምጣት አቅም አላቸው። ምክንያቱም ከኪድኒ ጋር በተለይ አኪዩት ኪድኒ ፌለሪቲን በማምጣት ስለሚታወቁ ያ ደግሞ የመድኃኒቶቹ አንዱ ካራክተር ስለሆነ ከዛ ጋር ተያይዞ ነው እንግዲህ የአንጂዮቴንሲን ኮንቨርቲንግ ኢንዛይም ኢንሂቢተሮች ስፔሻሊ እና ካፕቶፕሪል ናቸው እንግዲህ ለዚህ ሪስፖንሲብል የተጫወቱት። ሃይፖቮሉሚያ ሲነሳ እንግዲህ ብዙ አቅም አላቸው፣ ብዙ ቫልዩ ይሰጣቸዋል የሚባሉት እነሱ ስለሆኑ ማለት ነው። 19ኛ an elderly male patient who has just been referred to your practice has been taking a drug for symptomatic release of benign prostate hypertrophy ይላል። እንግዲህ ይሄ እድሜያቸው ብዙ ጊዜ ይሄን ነገር ማሰብ ያላችሁ ኦልሞስት ቢፒኤች ዴቨሎፕ ማድረግ የሚችለው አንዱ እድሜው 60 ዓመት በላይ ሲሆን ነው። ይሄ የሚታወቅ ነው። in addition to this effect of on smooth muscle of the prostate and urethra, this drug can lower blood pressure as such way that reflexes trigger tachycardic positive inotropy increase AV node conduction. the drug neither dilate nor constrict the bronchial. ስለዚህ bronchial ምንም አይነት effect እንደሌለው ነው። it causes pupillary as constrict and interfere with mydriasis and dim light. initial oral dosage of the drug have been associated with high incidence of syncope. ስለዚህ እሱ መድኃኒት አሁን በቀላሉ ሳይንኮፕ ያለው መድኃኒት የትኛው ነው? አንድ ይሄንን በሉ ብናይን ፕሮስቴት ሃይፐርፕላዥያ ኢፌክት አለው፣ እንዲሁም ደግሞ ብለድ ፕሬሸርን ትሪት ያደርግልናል። ሊያደርግ የሚችል መድኃኒት የትኛው ነው እያለን ያለው ሩቅ ሳንሄድ የትም ሳንሄድ። አይንም ላይ ደግሞ ይታወቃል ኮንስትሪክት የማድረግ አቅም አለው። ይሄ የአንዱ የመድኃኒቶቹ ሳይድ ኢፌክት ነው። ስለዚህ የትኛው ነው? ስለዚህ ይሄ የማይታወቅ መድኃኒት ማን ነው? እሱ ነው። ካፕቶፕሪል አይደለም። እነዚህ ካፕቶፕ ሃይፐርካሊየሚያ የማምጣት እነዚህ አንጂኦኤዴማ ምናምን እነዛ ላይ ነው በጣም የመብርታት አቅም ያላቸው እንጂ ብዙም እዛ ላይ እንትን የሚሉ ነው። ሃይድሮክሎር ቲያዛይድም አይደለም፣ ከዛ ጋር የሚገናኝም አይደለም። እንደገና ደግሞ ኒፊዲፕንም አይደለም። ስለዚህ መልሳችን ማነው? ፕራዞሲን ነው፣ ወይም ፕራዞሲን አልፋዞሲን ምናምን ብለን የምንጠራቸው ናቸው። እስኪ የመጨረሻዋን የዛሬዋን ጥያቄ እንመልከት። A patient with essential hypertension has been treated with fixed dose combination products that contain hydrochlorothiazide. ሃይድሮክሎሮቲያዛይድ ያለበት አንድ እንደገና ደግሞ ትራያሜትሪን ያለበት ነው የሚለን። blood pressure and serum electrolyte have been kept within acceptable limit for last 18 months. Now, however, blood pressure has risen to the point where the physician wants to add a third antihypertensive drug. ተጨማሪ ምን ተጠቀመ? ሶስተኛ መድኃኒት። ልብ በሉ፣ ሶስተኛ መድኃኒት። ይሄ ሃይላይት ማድረገው በደንብ አድርጋችሁ ትኩረት እንድታረጓት ነው። The drug is started after several weeks. The blood pressure fell into the acceptable range, but the patient has become hyperkalemia ግን develop አደረገ። ስለዚህ ሃይፐርካሌሚክ እንዲመጣ የሚያደርገው ሶስተኛ መድኃኒት የተሰጠው ነው። which of the following drug was added in is most likely responsible for the desired blood pressure and fall and unwanted rise of serum potassium? ሊያመጣ የቻለው የትኛው ነው? ጥያቄው ግልጽ ነው። ይሄን ሊያመጣ የቻለው መድኃኒት የትኛው ነው? ዴልቲያዝም አለ፣ ፕሮፕራኖሎል አለ፣ ላሚፕሪል አለ፣ ቪራፓሚል አለ። ስለዚህ እነዚህ በርግጥ ሁሉም
ስፔሻሊ አሁን ፕሮፕራኑ ሃይፐርካሌሚያ ያመጣል፣ ግን ሬር ነው የማምጣት አቅሙ። ምንም እንኳን ሃይፐርካሌሚክ የማምጣት አቅምም ቢኖረው ዴልታያዝም የለውም ፋሚሊ ነሱ ብዙ እንትን የለ ስላይት ይላል። ስለዚህ ከነዚህ ውስጥ አንጂዮቴንሲን ኮንቨርቲንግ ኢንዛይም ኢንሂቢተርስ ነው ትልቅ አቅም ያላቸው ሃይፐርካሌሚክ በማምጣት የሚታወቁት እንጂ ሪላቲቭሊ አሁን ሃይፐራሚፕሪን ባይኖር ፕሮፕራኖል የማምጣት አቅም አለው እንደውም ፕሮፕራኖል በተጨማሪ እነዚህ ሃይፖግላይሴሚክ ኢፌክትን ማስክ የማድረግ አቅም አለው። ስፔሻሊ ከኢንሱሊን ጋር ኢንተራክት ስለሚያደርግ ነው፣ ከኢንሱሊን ጋር ስለሚያያዝ ነው። እነዚህ ሃይፐርካሌሚያ ጋራ ሊያዝ የሚችልበት ማለት ነው። ግን ከዚህ ከጥያቄው አንጻር ግን ስናይ መጀመሪያ ሃይድሮክሎሮቲያዛይድ እና ትራያሜትሪን ራሱ ያመጣል። ግን እነዛ እርስ በርስ ኮምፖዚት ቢሆን ሰርድ ድረግ ላይ ግን አንቲሃይፐርቴንሲቭ ከተጨመሩት ውስጥ አንዱን ሄዶ ምንም እንኳን ብለድ ፕሬሸሩ ኮንትሮል ቢሆንም ግን ሃይፐርካሌሚክ አመጣ። ስለዚህ ይሄ ሃይፐርካሌሚክ ትልቁ ሪስፖንሲብል ሊሆን የቻለው መድኃኒት የትኛው ነው? በጥያቄው መሰረት መልሳችን አንጂዮቴንሲን ኮንቨርቲንግ ኢንዛይም ኢንሂቢተርስ እነ ሊሲኖፕሪን፣ ኢናራፕሪን ብለን ካፕቶፕሪን ብለን የምንጠራቸው እነ ራሚፕሪን ብለን የምንጠራቸው መድኃኒቶች ናቸው ማለት ነው። ስለዚህ ያኛው ደግሞ እዚህ ላይ እንደምናየው ይሄኛ ነው። እንግዲህ እስካሁን ድረስ ስለተከታተላችሁኝ አመሰግናለሁ። እንዳልኳችሁ አሬክስ መስፍን ቴሌግራም ቻናል ላይ ሰርች አርጋችሁ ገብታችሁ ያንን ቮት ማድረጋችሁን አትርሱ፣ ስለሚጠቅማችሁ ማለት ነው። በዛ ላይ ዲፔንድ ሆነን ብዙ ነገሮችን ለመስራት እንሞክራለን። እንግዲህ እስከዛሬም እንግዲህ ብዙ ልጆች ይመስል እንግዲህ ጥያቄዎች እያዩ ይህን ቪዲዮ እያዩ ብዙ ሰክሰስ የሆኑ ልጆች አሉ። በአሁኑ ጥያቄ እንትኖች ላይ እንኳን የሲኦሲ እንትኖች ላይ ብዙ ልጆች እንዳለፉ በውስጥ መስመር በኩል እንትን ያሉኛሉ ነገሩኛሉ። ስለዚህ እናንተ ደስታ የኔ ደስታ ነው። እንኳን ደስ አላችሁ ማለት ነው። ገና አንድም ፋርማሲስት ተማሪ ምን መሆን የለበትም በሲኦሲ እና በላይሰንሸር ኤግዛም ወደኋላ ማለት የለበትም። ያልፋል። ምን አለኝ በሉኝ መስፍን። እስከ መጨረሻው ድረስ አብረን የምንታገል ይሆናል ማለት ነው። እንግዲህ ስለተከታተላችሁኝ አመሰግናለሁ። ሀሳብ ካላችሁ በኮሜንት ማስቀመጫ ላይ ማስቀመጥ ትችላላችሁ። ቪዲዮን ከወደዳችሁት ደግሞ ላይክ ማድረግ ትችላላችሁ። ይቆየን። ቻው። ቴንክ ዩ